ሰላም ሰላም፣ ጤና ይስጥልኝ። የኔን ፔጅ የምትከታተሉ ወይም በፌስቡክ ገጽ ላይ በማንኛውም ቦታ ላይ ይህን የምታዩት በሳውዲ አረቢያ ላይ የሜሴንጀር እና ኢሞ አይሰሩም እና እነሱን ቬሪፋይድ ለማድረግ ወይ ደግሞ ቪፒኤኑን ለመክፈት እነ ቢኒ አሮን ተስፋዬ ሼር ያደረጉትን ተስፋዬን ሳይሆን ሁለቱ ሼር ያደረጉትን አይቼ ነበረ እና ቤተርኔት የሚል ይሄኛው ማለት ነው፣ ቤተርኔት የሚል ጭኜ ለኢሞ ሰርቶልኛል። ነገር ግን ሜሴንጀርን አክቲቬት ሊያደርገው አልቻለም። ስለዚህ በራሴ መንገድ ፋይንድ አውት አድርጌ እኔ የማውቀውን ለእናንተ ሼር ላደርግላችሁ። የተስፋዬን አባባል ማወቅ መልካም ነው፣ ያወቁትን ማሳወቅ በጎነት ነው። ቆንጆ አባባል ነው። ፌስቡክን ባይ ዘ ዌይ በጣም ሊደነቁ የሚገባቸው ናቸው። ማለት የፌስቡክን አጠቃቀም በተቻለ መልኩ ለማሳየት እና ሰው ለመልካም ነገር መጠቀም እንዳለበት እያሳወቁንም እያሳዩንም ስለሆነ አመሰግናቸዋለሁ በጣም። ስለዚህ ፕሌይ ስቶር ውስጥ ገቡና ቪፒ ሱፐር ቪፒኤን ሶሪ ቪፒኤን ሱፐር ቪፒኤን ሱፐር ቪፒኤን ማለት ይሄኛው ነው። ላይ ሱፐር ቪፒኤን ፍሪ ቪፒኤን ክላይንት የሚል አለ። እሱን ኢንስቶል ታደርጉታላችሁ። ኢንስቶል አክሴፕት ከጫናችሁት በኋላ እንዳልኩት እነ ተስፍሽን፣ አሮን፣ ቢኒ የእውነት የሚመሰገኑ ልጆች ናቸው። የእውነት ስለዚህ እኔ የምማቀውን ትንሽዬ እውቀት ብትኖረኝም ይችን እንዳካፍል ጉልበት እንደሆኑ ሊያውቁ ይገባል። ሁሉም ሰው ያለውን እሱ ተጠቅሞ ለሌላው ሰው ለማሳወቅ ማለት ነው። ስለዚህ እኔ ሜሴንጀር አልሰራልኝም፣ በቤተርኔት ግን ኢሞ ሰርቶልኛል። ስለዚህ አሁን ልክ እንደዚህ ሲመጣ ኮንቲኒው ትሉታላችሁ። ከዛ በኋላ ኮኔክት ትንሽ ጠብቁታለ። ኮኔክት ሪኩዌስት ያመጣላችኋል። ከዛ በኋላ ኦኬ ትሉታላችሁ። ይሄ አድስ ነው፣ ኤክስ ማድረግ ነው፣ ጀስት አድቨርታይዚንግ ነው። ስለዚህ ከላይ እንደምትመለከቱት ቁልፍ ምልክት አምጥቷል ማለት ነው። ቁልፍ ምልክት ያመጣል። ስለዚህ ይሰራል ማለት ነው። አሁን ሜሴንጀር ውስጥ ብትገቡ ከዚህ በፊት ሜሴንጀራችሁ ለምሳሌ ጓደኛዬ ነው፣ ይሄ ቪዲዮና ኮሉ አክቲቭ አይደለም የምታዩት። አሁን ግን አክቲቭ ሆኗል፣ ይሰራል ማለት ነው። አመሰግናለሁ ስለተከታተላችሁኝ። መልካም ቀን ይሁንላችሁ።